ወደ ዛሬ ትምርታችን እንሄዳለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የጋብቻ መስፈርቶች ብላችሁ ያዙ። የጋብቻ መስፈርቶች እንግዲህ ለምናገባው ሰው ማንነት መስፈርት ስናወጣ ምናወጣቸው መስፈርቶች አሉ። መንፈሳዊ መስፈርት አለ፣ ስጋዊ መስፈርት አለ። ሁለቱም እጅግ በጣም አስፈላጊ ናቸው። ምክንያቱም ስጋዊ መስፈርት አያስፈልግም ማለት አይቻልም። ምክንያቱም የምንጋባው በስጋ ነው በነፍስ ነው። ከሞተ በኋላ መቼ ሳይጋባም ሰው። ስለዚህ ስጋና ነፍስ ሳይለያዩ ነው። ግን ጉዳዩ የበለጠ ስጋዊ ነው። እኛም መንፈሳዊ ነን እንጂ መንፈስ አይደለም ማለት። ስለዚህ ስጋዊ ሐሳብ፣ ስጋዊ ፍላጎት፣ ስጋዊ ዝንባሌ ሊኖረን ይችላል። ከስጋዊ ዝንባሌው በፊት ግን መጽሐፍ ቅዱስ ላይ በጣም ትልቅ መስፈርት ሆኖ የተቀመጠው መንፈሳዊ መስፈርት ነው። እግዚአብሔር የሚፈልገው ማለት ነው። አንደኛ መንፈሳዊ መስፈርት ብላችሁ ያዙ። መንፈሳዊ መስፈርት ትልቁ መስፈርት ሃይማኖት ነው። ሃይማኖት እግዚአብሔርን በማመን ላይ እና በአንድ ሃይማኖት በመሆን ላይ ያለን አንድነት እጅግ በጣም ወሳኝ ነው። መጽሐፍ ቅዱስ በተደጋጋሚ ያስጠነቀቀው በእምነት የማይመስሉንን ሰዎች እንዳናገባ ነው። ለምሳሌ ቅድም የጠቀስኩላችሁ አብርሃም ሎሌውን ወደ ሶሪያ ድረስ የላከው ከአህዛብ ከሚያገባ ባያገባ ከሌሎች ቢያገባ ይሻላል ብሎ በሃይማኖት የማይመስለውን እንዳያገባ ብሎ ለልጁ ተጠንቅቆ ብዙ ኪሎ ሜትር ርቀት ሄዶ ነው። ባለፈው ሳምንትም የራሄልን ታሪክ አንስተን ነበር። ያዕቆብ ራሄልን ባያት ጊዜ ድንጋይ ገልብጦ ውሃ ያጠጣበት ታሪክ ማለት ነው። ያዕቆብ እዛ ከተማ ድረስ ለመሄድ የተገደደው በምን ምክንያት ነው ብትሉ በሃይማኖት የማትመስለውን ሴት ላለማግባት። ስለዚህ ትልቁ መስፈርት እግዚአብሔር በጣም ደጋግሞ ያስጠነቀቀን በእምነት ምንም አይሉን የማይመስሉንን ሰዎች እንዳናገባ ነው። ሁለት መጽሐፍ ቅዱሳዊ ጥቅሶችን ይህንን የሚያሳዩ ልንገራችሁ። የምታውቁት ጥቅስ ነው፣ ብዙ ለመጻፍ አትጨነቁ። ሰው ብቻውን ይሆን ዘንድ መልካም አይደለም ካለ በኋላ የምትመቸውን ረዳት እንፍጠርለት። እስቲ በሉ የምትመቸውን ረዳት እንፍጠርለት። ምን የምትለው? በጣም ጥሩ። ሌላ ጥቅስ ልንገራችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማያምኑ ጋር ምን በማይል አካሄድ? እስቲ በሁለቱ ጥቅሶች ላይ ተመሳሳይ ቃል አለ። ምን የሚል ቃል? መመቸት አይደለ? አንደኛው ሰው ብቻውን ይሆን ዘንድ የምትመቸውን ረዳት እንፍጠርለት ይላል። ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ። አትጠመዱ ማለት ምን ማለት ነው? መጠመድ ማለት ምን ማለት ነው? መጠመድ የሚለው ቃል ለምንድን ነው የሚውለው? አጠመደ የሚባለው ለምንድን ነው? ለበሬ ነው አይደለ? ስለዚህ ሁለት በሬዎች ምን ይላሉ? በአንድ ቀንበር ምን ይላሉ? ይጠመዳሉ። ጋብቻን መጽሐፍ ቅዱስ መጠመድ ነው የሚለው። ወንድና ሴት ናቸው የሚጠመዱበት ቀንበር ምንድን ነው? ጋብቻ ነው። እርሻ የተባለው ሩካቤ ነው። ፍሬ ዘር የተባለው ደግሞ ልጅ መውለድ ነው። ገብቷችኋል? እና እያመሳሰል ያለው ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ ማለት አትጋቡ ማለት ነው። በሃይማኖት ከማይመስሉን ሰዎች ጋር ተግባብተን መኖር፣ በስራ በማህበራዊ ኑሮ በሌላው ነገር ሁሉ አብሮ መሆን አይከለከልም። ቢቻላችሁስ ከሰው ሁሉ ጋር በእናንተ በኩል በሰላም ኑሩ ይላል። ስለዚህ በእኛ ሳይድ እነሱ ሰላም ያው ትብብር ይፈልግ የለ፣ በእኛ በኩል በሰላም እንድንኖር ታዘነ። ከማያምኑም ጋር በሰላም መኖር ያስፈልጋል። ተቻችሎ ተዋዶ መኖር ያስፈልጋል። ወደ ጋብቻ የሚያመራ ቅርርብ ግን በጣም መጽሐፍ ቅዱስ አስጠነቅቆናል። ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ። ይሄ ደግሞ ሌላ ኤክሰፕሽን የለውም። ሃይማኖት በየትኛውም እምነት ያሉ ሰዎች የሚያምኑት ሃይማኖት ስንት መሆኗን ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ስለዚህ በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ጌታ ስር ያልሆኑ ሰዎች እንዲጋቡ አይፈቀድም። ይሄ ምንም ኤክሰፕሽን የለውም። ይህንን ጉዳይ የሚከራከሩ ሰዎች ግን አሉ። ከዚህ ቀጥሎ የማነብላችሁን ጥቅስ በመጥቀስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 ላይ ቅዱስ ጳውሎስ ስለ ጋብቻ ሲናገር እንዲህ ይላል፣ ያላመነ ባል በሚስቱ ተቀድሷል። ምን ያላለ ባል? በሚስቱ ተቀድሷል። ያላመነች ሚስት በባሏ ተቀድሳለች፣ አለዚያ ልጆቻችሁ እርኩሳን ናችሁ ይልና ከፍ ብሎ ደግሞ ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። እሱም ደግሞ ያላመነች ሚስት ያለችው ባል ቢኖር ከእርሱ ጋር ልትኖር ከፈቀደች አይተዋት አብረው ይኑሩ ይላል። ይህንን ጥቅስ በመጥቀስ ምን ችግር አለው? ያላመነ ባል ያለችው ሚስቱን አይፍታ ይላል። ያላመነ ሚስት ያለችው ባሏን አትፍታ ይላል። ስለዚህ ምን ችግር አለው? ሌላ እምነት ያለውን ሰው አምጥቼ እንደውም ወደ ሃይማኖት ልቀይረው እችላለሁ ብለው የሚከራከር ሰዎች አሉ። ጉድጓዱ ስላለ ሰው ዱላ ስጠው እጄን አትስጠው ይባላል። ለምን ይመስላችኋል?
እጅን ከሰጣው ቆጣ ይወጣል ካልወጣ? ዱላ ከሰጣውስ ቆጣ ይወጣል ካልወጣ? ምንን ይዞ ይቀራል? ዱላውን ይዞ ይቀራል። እና እናመጣቸዋለን ብለው ሄደው በዛው ይቀሩ ሰዎች አሉ። ዱላ መስጠት ሲገባቸው ምን ሰጠው ማለት ነው? እጃቸውን ሰጠው። በሃይማኖት ከማይመስሉን ሰዎች ጋር ጮኝነት ተጀምሮ መልሰዋለው መልሳታለው ተብሎ በዛው ይቀሩ ሰዎች አሉ። ራሳቸውም የተለወጡ ሰዎች አሉ ወደ ሌላ እምነት። በቤተክርስቲያን ትምህርት ይሄ ጥቅስ ታዲያ እንዴት ይታያል? ያላመነ ባል ያለችው ያላመነ ሚስት ያላት የሚለው እንዴት ይታያል ስትሉ፣ መጽሐፉ ያላመነ ጮኛ ያለችው አይደለም የሚለው። ያላመነ ምን ያለው? ባል ያለው ሚስት አለው። ስለዚህ የታሪክ የሚያሳየው ኦሬዲ ስለተጋቡ ሰዎች ነው። ምን ማለት ነው? ክርስትና እንግዲህ ቅዱስ ጳውሎስ ይህን ሲያስተምር ቆሮንቶስ ላሉ ምዕመናን ነው፣ ግሪኩስ ማለት ነው። ክርስትናን ገና መቀበላቸው ነው። አዲስ ክርስትናን የተማረ ሰው ባል ብቻ ሊያምን ይችላል በክርስቶስ፣ ሚስቲቱ ግን ላታምን ትችላለች፣ ወይ ሚስት ትታምን ባሏ ላያምን ይችላል። ስለዚህ እነዚህ ሰዎች ቀድሞ ሚስት ወይ ባል ካመነች አትተው፣ ክርስትናን ልቀበል ነው ብላ ባሏን አትፍታ፣ ሚስቱን አይፍታ አለ። ምክንያቱም ኦልሬዲ እነዚህ ሰዎች ምን ስላሉ ስለተጋቡ አብረው ይቀጥሉ አለ። ገና ክርስትና እየተስፋፋ ያለበት ለምንድን ነው? ቢፋቱ በጣም ችግር ያመጣል። አንደኛ እነዚህ ሰዎች ቢፋቱና በዚያ ምክንያት በፍቹ ምክንያት ቤተሰቡ ቢፈርስ ልጆቹ እንኳን ተጠርተው ቢጠየቁ እናት አባታችሁን ያፋታው ምንድን ነው ቢባሉ ምንድን ነው የሚሉት? ይሄ ክርስትና የሚሉት ነገር ከመጣ በኋላ ነው አባዬና እማዬ የተፋቱት ብለው ልጆቻቸውም ክርስትናን ይጠላሉ። እነዛም ሰዎች ትዳራቸውን ያፈረሰ ሃይማኖት ይሆንባቸዋል። አንድ በሉ። ሁለተኛ መፋታት ያማረው ሰው ደግሞ ክርስቲያን ይሆናል። ማለት በቃ ሃይማኖት አይፈቅድም ብሎ መፋታት ሲፈልግ ባሉ በዚህ ባል በክርስትና እያሳበበ ሚስት በክርስትና እያሳበበች ሊፋቱ ይችላሉ። ስለዚህ አሁን አዲስ ሀገር ቢሆን ገና ክርስትና እየተማረ ያለ ሀገር ቢሆን በክርስትና ምክንያት ተፋቱ አይባልም። አብራችሁ ቀጥሉ፣ ምናልባት በአንቺ ምክንያት ባልሽ ይመለሳል ትላለች። አዲስ ያላገባ ክርስቲያን ግን ይህንን ጥቅስ ጠቅሶ በሃይማኖት የማይመስለውን ሰው ማግባት አይችልም ማለት ነው። ግልጽ ነው አይደለ? ይህንን ያደረጉ በጣም ተጎድተውበታል። በመጽሐፍ ቅዱስ ሰሎሞን፣ ጠቢቡ ሰሎሞን፣ በእርግጥ ሰሎሞን ለትዳር ምሳሌ የሚሆን ሰው አይደለም። ምክንያቱም ወደ 80 ሚስቶች ነው ያሉት እቁባቶቹ ማለት ነው። በብሉይ ኪዳን እነ ዳዊት እነ ሰሎሞን ስታዋቸው ከእግዚአብሔር ፈቃድ ውጪ ብዙ አግብተዋል፣ ብዙ ወልደዋል። ይህንን ጠቅሰን ግን እኛ ብዙ ማግባት መውለድ አንችልም። ምክንያቱም እነዚህ ሰዎች እዛው ታሪካቸው ላይ መከራቸው ነው ያዩት። ለምሳሌ ዳዊት ቤርሳቤህን አንዴ ቤርሳቤን አንዴ አቢጊያን ከዛ ደግሞ ስማቸው የማይታወቁ ብዙ ቁባቶችን አግብቷል። በዛ ግን ህይወቱ ሙሉ ሲያለቀስ ሲሰቃይ ነው የኖረው። አልተጠቀመበትም፣ ተጎዳበት እንጂ ሲሰቃይ ነው። ሰሎሞን ደግሞ ጭራሽ ጣዖት እስከ ማምለክ ደረሰ። ግብፃዊት ሴት የፈርዖን ልጅ አግብቶ ጣዖት አስመለከችው። ጣዖት ሲያመልክ ደግሞ ጥበብ ከሰጠው አምላክ ከእግዚአብሔር ጋር ተጣላ ማለት ነው። ስለዚህ በመጽሐፍ ቅዱስ ከአህዛብ አግብተው የተጠቀሙ ሰዎች የሉም፣ የተጎዱበት ነው ያለው። ስለዚህ እግዚአብሔር ያለምንም ኤክሰፕሽን ፈጽሞ የከለከለው በጋብቻ በሃይማኖት ከማይመስሉን ጋር እንዳንተሳሰር ነው። ከዚያ ውጪ ያለው ግን ለእኛ ነው። ምግባሩን ከተባለ ጻድቅ ጻድቁን መርጠን የሰው ምግባሩን አናውቅም። እኛስ ብንሆን ማንን ራሱ ጻድቁን መምረጥ ወደሚለው ይመጣል። በሃይማኖት ግን በመጽሐፍ ቅዱስ ግን በግልጽ የተቀመጠው በሃይማኖት ምንም አይሉንም የማይመስሉንን ነው። ወደ ስጋዊ መስፈርት እንምጣ። ይሄ ሰፊው ርዕሰ ጉዳይ ነው። ስጋዊ መስፈርት በሁላችንም አይምሮ ላይ ይነስም ይብዛ አለ። አንደኛው ስጋዊ ውበት ነው። ስጋዊ ውበት ነው። እንግዲህ ውበትን ለምንድን ነው ያስቀደምነው? ስጋዊ ውበት የስጋዊ መስፈርት ላይ ዓለማችን ከመጠን በላይ ኢንተርቴን የምታደርገው ውበትን ስለሆነ ነው። የሚዘፈንለት ስለ ውበት ነው እንጂ ስለ አለማማር የሚዘፈን ዘፈን ሰምታችሁ ታውቃላችሁ? የለም። ስለዚህ በሙሉ ሚዲያው ልቦለዱም ውበት ላይ ያጠነጠነ ነው። አሁን ያለንበት ዘመን ደግሞ በጣም በቃ ውበት ራሱ ኢንዱስትሪ ስለሆነ ከመጠን በላይ ይሰበክለታል፣ ይወራለታል። ስለሌላ ስለ ስብዕና፣ ስለ ውስጣዊ ማንነት፣ ስለመሳሰለው ነገር ከሚነገረው ስለ ውበት የሚነገረው ይበዛል። ሰዎች ስለ ጥፍራቸው፣ ስለ ተቀቡት ቀለም፣ ስለ ለበሱት ልብስ አንድ ሰዓት ሁለት ሰዓት የሚያወሩ ሰዎች አሉ። ይህንን ብቻ ርዕሰ ጉዳይ አድርገው ማለት ነው። በሃይማኖት እንዴት ይታያል? ውብ የሆነችን ሴት ውብ ነው ብላ የምታምነውን ወንድ ማግባት መጽሐፍ ቅዱስ እንዴት ያየዋል? አይከለክልም። ምክንያቱም ውብ የሆነን ነገር ውብ አድርጎ የሰራው ማን ነው? ነገርን ሁሉ በጊዜው ውብ አድርጎ ሰራ ይላል። እግዚአብሔር ከውበት ጠብ የለውም። ውበት የምናይበትን ፐርስፔክቲቭም የፈጠረው እግዚአብሔር ነው። ምክንያቱም ለአንዱ በጣም ውብ ሆኖ የታየው ነገር ለሌላው ውብ ሆኖ ይታየዋል?
ምን ነክቶ ነው? አንዱ ያደነቀው ሌላው ምን ነክቶ ነው ይላል። ለምን እንደው ይሄን ፐርስፔክቲቭ ራሱ የሰራልን ማን ነው? እግዚአብሔር እንደየተመልካቹ። ስለዚህ እግዚአብሔር ከውበት ጸብ የለውም። የተዋበ ነገር አይነቀፍም። መጽሐፍ ቅዱስ ላይ የምናውቃቸው ጋብቻዎች ላይ የተዋበች ነበረች እንዲነበረ ሚል መልኩ ውበቱ ተክለ ቁመናው እንዲሚል አለ ብዙ። ስለዚህ መጽሐፍ ቅዱስ ያን አይቃወም፣ ግን ያስጠነቅቀናል። አንደኛው ውበት ትዕቢት ያስከትላል። ውበት ትዕቢትን ያስከትላል። ትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 17 ላይ ስለ ዲያብሎስ የተጻፈውን እስቲ ልብ በሉ። ዲያብሎስ የወደቀው በውበቱ የተነሳ ነው። በውበትህ ምክንያት ልብ ኮርቷል ይላል። በውበትህ ምክንያት ምን ኮርቷል? እንዴት ነው የዲያብሎስ ውበቱ? ልክ እንደኛ አፍንጫው ምኑ ልንል አንችልም። ለምን? ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ መልአክ ነው። ግን ከሌሎች ይልቅ ብሩህ ያማረ ነበረ። በእነሱ እይታ፣ በመላእክት አይን እጅግ የተዋበ ያማረ ነበር። የተዋብኩ ያማርኩ ነኝ ማለቱ ከእግዚአብሔር ከዋክብት በላይ ቤቴን ሰራለሁ አልክ፣ ከሌሎች በልጣለሁ አልክ፣ ስለዚህ ተዋረድክ ይላል። ስለዚህ ውበት ትዕቢት ይኖረዋል በራሱ። የመጀመሪያው ፈተና ውብ ነኝ ብሎ የሚያስበውን ሰው ነው የሚፈትነው። ውጫዊውን ተውትና ከውስጥ ትዕቢት አለ። ውበት ዝሙትን ያስከትላል። ማለት ብዙ ሰው ከብዙ ሰው ጋር መሆን እችላለሁ ፖቴንሻሊ ብሎ ስለሚያምን ያ ሰው ስለሚታበይ ትዳሩ፣ ህይወቱ ስቴብል አይሆንም። ከውበት ጋር የሚመጡ በጣም ብዙ ነገሮች አሉ። አንዲት ሴት ውብ ስትሆን፣ አንድ ወንድ ውብ ሲሆን ውበቱን የሚመለከት አድናቆት ሲበዛበት ውዳሴ ከንቱ ለአካለ ዝሙት ይላል መጽሐፈ መነኮሳት። ውዳሴ ከንቱ ወይም ከንቱ ውዳሴ የዝሙት ተላላኪ ነው ይላል። የምን ተላላኪ ነው? ስለዚህ በሚመጣው የውዳሴ ንግግር፣ የሙገሳ ንግግር በውበት ምክንያት ብዙ ሰዎች ትዳርና ስቴብል የሆነ ህይወት መኖር ሳይችሉ ቀርተዋል። ዓለምም ውበትን ትሸጠዋለች፣ ትነግድበታለች። ልክ ውበት ሲረግፍ ትጥለናለች እንጂ ከሚገባው በላይ ውበት የሚሰበክበት ዓለም ላይ ነው ያለነው። ስለዚህ ውበት ክፋት ባይኖረውም ግን ውበትን ታስጠነቅቃለች ቤተክርስቲያን። ከመጠን በላይ ውብ ነኝ ብሎ ማሰብንና ውበትን መምረጥን በጣም ታስጠነቅቃለች። ይሄ አንደኛው ቁም ነገር ይሄ ነው። ሁለተኛው ይሄ ሲባል ግን ውበት ያላቸው ሁሉ ደግሞ ዘማውያን ናቸው፣ ውበት ያላቸው በሙሉ ትዕቢተኞች ናቸው ማለት ነው? አይደለም። በቤተ ክርስቲያን ታሪክ እጅግ ውብ የነበሩ ግን ደግሞ እጅግ ቅዱስ የነበሩ ሰዎች አሉ። ውበታቸው ለቅድስናቸው እንቅፋት ያልሆነባቸው ማለት ነው። በጣም ውበት የነበራት በውበቷ ብዙ መከራ የደረሰባት ሰማይታለች ቤተ ክርስቲያናችን ማነች? ቅድስት አርሴማ። ቅድስት አርሴማ ያ ሁሉ ህይወቷ ላይ የደረሰው መከራ በሙሉ የደረሰው በውበቷ ምክንያት ነው። ንጉስ ሊያገባት ፈለገ። እሷ በድንግልና መኖር ነው የምትፈልገው፣ እምቢ አለች። ንጉሱ ብሎ ሲያቅተው ወታደር ላከባት፣ አገረ ገዢ። አንተ አገር ሸሽታለች አምጣት ብሎ ላከባት። የተላከው አገረ ገዢ ደግሞ ሲያያት እሱ ደግሞ ወደዳት። ስለዚህ እኔ ላገባሽ እኔ ጋር ላስቀርሽ ብሎ ደግሞ መዋዋል ጀመረ ከእሷ ጋር። እምቢ አለችው። ከአቅም በላይ ሲሆንባቸው ያንን ሁሉ መከራ አድርሰው ቅድስት አርሴማ በሰማዕትነት አርፋለች። በረከቱ አይደርብን። ውበታቸውን ለእግዚአብሔር የሰው ማለት ነው። መንፈሳዊ ውበታቸው ከስጋዊ ውበታቸው የበለጠ ንጽህናቸውን ላለማጣት ሰማዕታት የሆኑ ሰዎች አሉ። ሌላው ቅዱስ ዘካርያስ የሚባል ህፃን አለ በቤተክርስቲያናቸው። ህፃኑ ዘካርያስ ምን ሆነ መሰላችሁ? ገና ወደ ገዳም ሲገባ 14 ዓመቱ ነበር እድሜው። ስንት ዓመት? በ14 ዓመቱ አባቱ ይዞት ወደ ገዳም ይገባል። ባልና ሚስት ነበሩ። ሲለያዩ እኔ ወደ ገዳም ገባለሁ ሲል ሚስትየው አንድ ሴት ልጅ ወሰደች፣ እሱ ደግሞ ወንዱ ልጅ ወሰደው። ህፃኑ ዘካርያስ ይባላል። እና ይህንን ህፃን ይዞት ወደ ገዳም ሄደ። ወደ ገዳም ልክ ይዞት ሲገባ መነኮሳቱ ተቀበሉ። ከዛ በኋላ ምን አሉ? ያው ገዳም ነው እንግዳ አናስቀይምም፣ አንድ ሱባኤ ትቆያለህ። ከዛ በኋላ ግን ይህንን ህፃን ይዘህ ወደ መጣበት ትመለሳለህ። ገዳም ነው፣ ይህን የመሰለ የሚያምር ህፃን አናስገባም። እየሰማችን በስርዓተ ቤተ ክርስቲያን ገዳማት ውስጥ ህፃናት አይፈቀድም። ይሄ ወንጌል ላይም አለ። ክርስቶስ ስለ መንግስተ ሰማያት ብለው ራሳቸውን ጃንደረባ ያረጉ ሰዎች አሉ ብሎ ስለ ንጽህና ስለ ድንግልና ህይወት ሲያስተምር ህፃናትን ላኩበት ይላል። ስለምን እያስተማር እያለ ስለ ድንግልና ማለት ህዝቡ እጅ አውጥቶ እንዴ ማግባት ስጥሩ አይደል እንዴ ብለው ከመጠየቅ የጋብቻ ፍሬ የሆኑ ህፃናትን መልቀቅ አይሻልም? ወደ ክርስቶስ ላኩበት ይላል። ልክ ህፃናት ሲመጡ ግን ሐዋርያት ዞር በሉ ብለው አባረሯቸው። እሱ ስለ ንጽህና ስለ ድንግልና እያወራ እነሱ ህፃናትን ስለላኩና እንዳይረብሹም ጭምር እና ዛሬ ድረስ በስርዓተ ቤተክርስቲያን ገዳማት ውስጥ ህፃናት እንዲመጡ አይፈቀድም። ገዳማት ውስጥ የሰርግ ስነ ስርዓት አይካሄድም። አንዳንዴ ወጪ ለመቀነስም ሰዎች ገዳም ሄደው ማግባት ደስ ይላቸው። እዛ ድረስ ሰው ስለማይሄድ ለድግሱ እውነት ነው እንደው ለእንትን ሳይሆን እውነት ነው ሰው ወጪም ስለሚቀንስ
ገዳማት ግን በስራተ ቤተክርስቲያን ገዳማት ውስጥ ጋብቻ አይደረግም። መነኮሳት የኛ እዚህ ዓለም ላይ ያለነው ሰዎች ንስሐ አባት መሆን አይችሉም። በስራተ ቤተክርስቲያን መነኩሴ ንስሐ አባት የሚሆነው ለመነኩሴ ብቻ፣ የዓለም ሰዎች ደግሞ ለዓለም ሰዎች ቀሳውስት ያገቡ ቀሳውስት ነው ንስሐ አባት ማድረግ ያለብን። እኛ ያገባው ሰው ለመነኩሴ ንስሐ ልጅ ሆነና በጋብቻ ያለበትን ችግር ያወራ ፈተና ይሆነዋል ማለት ነው። ስለማያውቀው ህይወት እየነገረ ማለት ነው። ይሄ ስርዓቱ አይፈቅድምና ይህንን ህፃን ይውጣልን አሉ። እንደዚህ የሚያምር ህፃን አይተን አንደኛ የመውለድ ሀሳብ ይመጣባቸዋል፣ ሁለተኛ የህፃን መልክ እንደ ሴት መልክ ነው፣ ሌላ ፈተና ቢያመጣም ስለዚህ ይውጣልን አሉ። ይህንን ሲወያዩ እዛ ቁጭ ብሎ ይሰማል ዘካርያስ። ስንት አመቱ ነው አልኳቸው? ከሰማ በኋላ 7 ቀን ነው የተፈቀደለት። አንድ ቀን ወጣና ድስት ከገዳሙ እቃ ቤት ወስዶ ውሃ ጨመረና ወደ በረሃ ሄደ። ከዛ እዛ በረሃ ላይ ያንን ውሃ አፈላውና ፊቱን በዛ በንፍር በእሳት ውሃ አቆሳሰለው ማለት ነው። ፊቱን አቁስሎ ተመልሶ ወደ ገዳም መጣ። ከዛ ሲመጣ ሲያዩት ደንግጠው ማን ነው እንደዚህ ፊቱ የሚያስፈራ ሰው ብለው ሲታወቁ ሲያውቁት ህፃኑ ልጅ ነው። ምን ሆነ ነው አሉት። ሲሉት ይህ ውበቴ ዛሬ ከመነኮሳት ማህበር ካስወጣኝ ነገ ከእግዚአብሔር መንግስት ያስወጣኛል። ስለዚህ እዚህ ገዳም መቆየት ፈልጋለሁ። ይኸው አሁን ስታዩኝ ፊቴ የተበላሸ ነው። እዚህ ገዳም መቆየት አልችልም ማለት ትማልም መጻይከ ከመሰብ ትናንት የመጣሁ እንደ ሰው ነው፣ ዮምሰ መጻይከ ከመመላክ እግዚአብሔር ዛሬ የመጣሁ እንደ እግዚአብሔር መልአክ ነው። አንተ ህፃን ነህ፣ እንደኛ አባት ነህ ብለው በዛ ገዳም እድሜውን ሙሉ እንዲያሳልፍ ፈቅደውለታል። በረከቱ ይደርብን። ስለዚህ ውበታቸውን መስዋዕት አድርገው የሰጡ ሰዎች አሉ ማለት ነው። እኛ ስለ ውበት ነው የምንዘፍነው የምናሞግሰው እንጂ ቤተክርስቲያን ውበትን ከቅድስና ጋር ውበትን ከንጽህና ጋር የያዙ ብዙ የተጋደሉ ሰዎች አሏት። እና ውበትን መርጦ ውበትን አይቶ መምረጥ ክፋት አለ ወይ? የለውም። አንድ ወንድ ውበቷን አይቶ አንዲት ሴት ውበቷን አይቶ ውበቱን አይታ መምረጥ አትገደድም። ግን ማስጠንቀቂያ አለው። አንደኛ ይሄ ውበት በጊዜ ብዛት ምን ሊል ይችላል? ሊጠፋ ይችላል። እሺ አይጥፋ፣ ግድ የለም። ባይጠፋ እንኳን ይሰለቻል። ቅዱስ ዮሐንስ አፈወርቅ መላእክት ይላል ገና ከዋክብት ሲፈጠሩ ፈዘው ያዩ ነበር ገርሟቸው። አሁን ፈዘው ያሉ ያዩ ለምን? እንኳን እነሱ እኛም ማናይ ሰለቸን ማለት። አንድ ነገር ፈርስት ኢምፕሬሽን ሁሌ አይኖረውም እኮ አይደለ? መጀመሪያ ስናየው የተሰማን ስሜት ሁሌ አይኖረንም። ስለዚህ ውበት አይቶ ወደዚህ ህይወት የገባ ሰው ሲቆይ ከውበት በኋላ የሚመጡ በጋብቻ ብዙ የሚመጡ ነገሮች አሉ። ውበት የማያስፈልግበት ነገር ይበዛል ጋብቻ። ለፎቶ ለጊዜው ለምኑ ሊያምር ይችላል ውበት። ከዛ ህይወት ውስጥ ሲመጣ ብዙ ነገሮች አሉ። መታመም አለ፣ የቤት ኪራይ ሲወዘፍ፣ ያኔ ውበት ደስ ይላል። በታመመ ለታመመ ሰው ውበት ሊያበሳጨው ይችላል። እሱ እዚህ ወገቡን ይዞ እሷ ተኳኩላ ብሎ ሊበሳጭ ይችላል። ስለዚህ ለጊዜው አሁን ወጣትነት ላይ ያለው ችግር ስታምር ሲያምር ምን ተብሎ ይመራረጥና የህይወት ትክክለኛ ገጽታ ሲመጣ ውበት ቦታ አይኖረውም። ጭራሽ በውበት ውበትን ብቻ መስፈርት አድርገው ወደ ጋብቻ የገቡ ሰዎች ለሌላ ሰው ይመክራሉ፣ ቆንጆ እንዳታገባ ስንት ችግር አለ ብለው የራሳቸውን ልምድ እየጠቀሱ ቁንጅናን ከክፋት ጋር መልክ ብቻ እያሉ ወደ ሌላ ጥላቻ ይመጣሉ። ያዕቆብ ራሄልን አይቶ መውደዱ አልተጠየቀበትም፣ ግን ራሄልን ወደዳት። መጀመሪያ ሊያገባት ፈለገ። ባለፈው ያልኳችሁን መስዋዕትነት ከፍሎ ወደ አባቷ ሄደ፣ ወደ ላባ ተጠቀመበት። ራሄልን መውደዱን ሲያውቅ ብዙ ስራ አሰራው። በጣም ላባ እጅግ ብልጥ ሰው ነበር። ቅድም ምናልባት አስተውላችሁ ከሆነ ርብቃን ሊያገባ ሚስት ይዞለት ሊመጣ የአብርሃም ሎሌ መጥቶ ነበር ብለናል አይደል? ኢያውብር ሲመጣ የእጅ አምባር ሲሰጣት ላባ ተባባሪ ሆኖ ነበር። ሌላም ሊደረግልህ ብሎ ለእኔም የሆነ ነገር ከሰጠኝ ነው። በጣም ጥቅመኛ ሰው ነበር። መጨረሻ ላይ ድጋሚ የርብቃና የይስሐቅ ልጅ ያዕቆብ ወደዛ ቤት ሲመጣ ራሄልን እንደወደዳት ልክ ሲያውቅ ይህንንማ ኢንቨስት ላድርግበት ብሎ አሰበ። የዚህን ሰው ፍላጎት ለምን ስራ ላውለው ይችላል? ከዛ ምን አለው? ከብቶችን ጠብቃለው። ማግባት ታገባለህ፣ ግን 7 ዓመት መጠበቅ አለበት። ስለዚህ ለ7 ዓመት እረኛ ሆኖ ያለ ደሞዝ ስንት ዓመት? 7 ዓመት ጠበቀ። ልክ ከጠበቀ በኋላ አጋባው። ጫጉላ ቤት ሲገባ ሲመለከታት ታላቅ እህቷ ነች። በውበቷ የተማረከባት ሳትሆን ሌላኛው እህቷ ነች ታላቁ። ከዛ እንዴ ምን ሆነ ነው አለው። አይ በአገራችን የበኩር እያለ ሁለተኛ ልጅ ምን አይልም አይዳርም። አሁን ለእሷ አዝኖ እንዳይመስላችሁ፣ እሷን ካገባ ጥሎት ይሄዳል። ጥሎት ከሄደ ሰራተኛ የለውም እረኛ የለውም።
ስለዚህ በአገራችን ልማድ በኩር ነው የሚቀድመው ለበኩር። በእውነት የሚገርማችሁ እግዚአብሔር ሰው ለሰራው ኃጢአት ንስሐ ሲገባ የሰማዩን ይተውለታል እንጂ ምድር ላይ ግን እያንዳንዱ አትከፈለናለች። ለምንድን ነው የሚያልኳችሁ? ያዕቆብ የተሰራበት ስራ በሙሉ የደረሰበት በደል በሙሉ እሱ የሰራው በደል ውጤት ነው። በኩር የሆነ ሰው ሁሉ የሚያገባው በኩር የሆነ ሰው ነው። የሰማችሁ? በኩር የሆነ ሰው ምን እንደሚያገባው? ያዕቆብ በኩር ነው አይደለም? ሲወለድ በኩር ነበር? እንዴት ነው በኩርና ያገኘው? አታሉ አይደለ? ስለዚህ በኩር ከሆነ ደግሞ በኩር ነው ማግባት ያለበት። ስለዚህ አታለለውን የመጀመሪያ የተቀጣው 7 አመት አስጨመረው ማለት ነው። አንድ በሉ። ሁለተኛ ልጆቹ ያልሞተ ዮሴፍን ሞተ ብለው ደም ቀብተው እስቲ ያው ይሄ ልጅ ልብስ ነው ብለው አታለሉት። እሱ ደም ቀብቷል ነበር አባቱን ያታለለ? ገብቷችሁ? ስለዚህ በህይወቱ ቀምሷታል። ያንዳንዷን ላጠፋት ጥፋት ደርሶታል። ሰው ላይ ምን ሰራው ግፍ ዞሮ ይመጣል። ወላጆቻችን ላይ ምን አረጋው እኛ ህይወት ላይ ተመልሶ ይሄ አይቀርም። ንሳብን ገባ የሰማይ ቀራል እንጂ ምድሩ አይቀርም። አንድ ልጅ አባቱን በዊልቸር ይሄዱ ያሰቃያቸዋል የገፋ ምን ይላልና መጨረሻ ላይ ምን አሉት ይባላል? ልጅ በቃ ከዚህ በላይ አትግፋይ እኔም አባቴን የገፋሁት እስከዚህ ድረስ ነው። ምንድነው ሐሳቡ? ምንድነው ምድር ላይ የምንሰራውን ስራ ቅጣቱን በንስሐ እናስቀረዋለን እንጂ ግፍ እንዳንሰራ ነው ይኑሉ አሁን ማንሳት የፈለኩት። በህይወታችን ውስጥ በሌላው ላይ የምንውለው ግፍ እግዚአብሔር መልሶ እንዲገባን አድርጎ ይቀጣናልና እንዲህ ከመሆን እግዚአብሔር ይሰውረን። ስለዚህ ውበትን አይቶ መምረጥ ላይ ሁሌ ጥንቃቄ ያስፈልጋል። ራሔልም ብሎ 7 አመት ተገዛ። ከዛ ድጋሚ ሌላ 7 አመት በድምሩ ስንት አመት? 14 አመት ካቃጠለ በኋላ ደግሞ ወደ አገሩ ይዟት ሲሄድ ለክፉም ለደጉም ብላ ተራፊም የተባለ ጣዖት የአባቷን ጣዖት ደብቃ ያዘችበት። እግዚአብሔር ተቆጣው። ከመካከልህ አለ ችግር አለ ተብሎ በስንት ማጣሪያ ስንት መቅሰፍ ከወረደበት በኋላ ያን ተራፊም የተባለ ጣዖት አመጣ። ለምንድን ነው ያዕቆብ ብቸኛ መስፈርቱ ምን ስለነበረ? ውበቷ ስለነበረ። ሌላ ነገሯን አይደለም ያየው፣ ውበቷ ላይ ነው ያተኮረው። ውበት ላይ ማተኮር ሃይማኖትን ሊያሳጣ ይችላል። በመጨረሻ ላይ ደግሞ መካን ነበር ይችላል። መጀመሪያ አልወለደችም። የወለደችው የናቃት መልከ መልካም አይደለችም ያላት ነበረች፣ ባላ ነበረች። ከዛ በኋላ በስንት ስለት ነው የወለደችው? ቢቸግራት እንደውም እኔ ከኔ አልወልድ ካልወለድክ ከገረድ ይወለድ ብላ ከገረዱ እንዲወልዱሉ አድርገው ነበር። መጨረሻ እግዚአብሔር ልጅ ሰጣት። ሁለተኛ ልጅ ስትወልድ በወሊድ ሞተች። ዮሴፍን በጣም ይወደው የነበረ ያዕቆብ የሚወዳት ሚስቱ የራሔል ልጅ ስለነበር ነው። ስለዚህ ውበትን ብቻ ተከትሎ መሄድ ለብዙ መሰናክል ይዳርጋል። የሶምሶንን ታሪክ እናስታውሳለን። ሶምሶንን ጸጋውን ያሳጣው ምንድነው? አዎ ደሊላን በውበቷ መውደዱ ነው፣ በሃይማኖቷ አይደለም። ውበቷን አየ፣ ሌላ ነገር አልፈልግም ብሎ ወደዛ ይወገባ። ስለዚህ ሁልጊዜም ውበትን የመጀመሪያ መስፈርት አድርገን ስናስብ ቤተክርስቲያን ታስጠነቅቀናለች ነው። ሁለተኛው ከውበት ውጪ ጥቂት ጥቅሶች ልጨምርላችሁ። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 30 ምሳሌ 31:30 ውበት ሐሰት ነው ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይችላል። እርግጥ ይህንን የሚናገረው ሰሎሞን ነው፣ ስለ እናቱ እያወራ ነው። ስለ እናቱ ሲያወራ መቼ ስጋዊ ውበቷን ሊያደንቅ አይችል። ስለዚህ ለዛ ነው። ግን በአጠቃላይ ስናየው ውበት ምንድን ነው? ሐሰት ነው። በጣም የተዋበ የተባለ ሰው በጊዜ ብዛት ውበቱ ምን ሊል ይችላል? ይደበዝዛል። እኛም ልንሰላች እንችላለን። ባንሰላችም የዛ ውበት ግን በጤና ምክንያት በችግር ምክንያት ሊያጣው ይችላል። ውበቱን ብሎ የመረጥነው ሰው ያንን ውበት ሲያጣ እንወደዋለን ወይ ወደሚል ራሳችን ሁሉ መጠየቅ አለብን። ቤተክርስቲያን ከኛ ቀድማ የጋብቻ ዕለት የምታዋውለው ውል አለ። ምናልባት ሰምታችሁ ከሆነ የጋብቻ ዕለት ስታዋውል ትወጃለሽ፣ ትወዳታለህ ምናምን አለ። የኛ ቤተክርስቲያን በጣም በጣም አስገራሚ ውል ነው የሚዋዋሉት፣ መንፈሳዊ ውል ነው። ይህ ወንድምሽ ይህች እህትህ ብትታመም ቢታመም ውበቷ ቢረግፍ ብትከሳ ጸባዋ ቢለወጥ አልለያትም አልለየውም ብለሽ ቃል ግቢ። አሁን ያን ቀን ማን ያስባል? ይሄንስ ቢከሳ ቢጠቁር የሰርግ ቀን አሁን ማንም ሰው እንደዚህ አይነት ነገር ማሰብም አይፈለግም። መካንርቱ ባትወልድ እንግዲህ ቤተክርስቲያን መንፈሳዊት ናታ። ከሰርጉ ማግስት ያለውን ነገር ነው የምታስበው እንጂ የሰርጉ ዕለት ያለውን አይ አይ ዛሬ ይሄ ጉዳይ ባይነሳ እምንለው እኛ ነን። ቤተክርስቲያን ግን ከዛ በኋላ ያለውን ህይወት ነው የምታየው የሚያቆያቸው። ምክንያቱም መጋባት ቀላል ነው፣ ተጋብቶ በቆየት ግን እጅግ በጣም ከባድ ነው። እንዲቻቸ ቅዱስ ዮሐንስ አፈወርቅ የጋብቻን ትርጉም ቤተክርስቲያን በምታይበት አይን ብታዩ ይላል ሁሉም ይዘልቅ ነበር። ጋብቻ መስዋዕትነት ነው። የዕለት ሁለት አክሊል ነው የሚደረግላቸው አይደለ? ባልና ሚስት
የሸዋ ክልል እኮ ከዚህ በኋላ ያለው መከራ ምሳሌ ነው። ሁለተኛ ጸጋም ነው። እስካሁን ለጸሎት በድንግልና ለመቆየታቸው፣ ሁለተኛ ግን ከዚህ በኋላ ያለው መከራ ቀድሞ አክሊል ለሚደረግላቸው። ምክንያቱም ትዳር ውስጥ መሰለቻቸት መጣላት ይሄ ከመያምረው ማያምረው ይሄ ዓለም ከመትነግረን ውጪ ያለው ነገር ይበዛል። እና ልባም ሴት ይላል ለባሏ ምንድን ነች? ዘውድ ነች። ባልን እንደ ንጉስ መጽሐፍ ቅዱስ ልጅ ወይ ስምዒን ጆሮሽንም ምን በይ ወገንሽን ያባትሽን ቤት እርሺ። ንጉስ ወበትሽን ማን ነው ወበትሽን ወደደው? ንጉስ ማን ነው? ባል ነው። በሊትራል ምስጢራዊ ትርጓሜ ነው ለክርስቶስ የሚሆነው ባል ንጉስ ነው። መልሱልኝ፣ ባል ምንድን ንጉስ ነው። ሚስትስ ንግስት አይደለች? ልባም ሴት ለባሏ ምንድናት አልኳችሁ? ስለዚህ አንድ ንጉስ ዘውዱ አያስፈልገኝም ብሎ ንጉስ መሆን ይችላል? አይችልም። አንተ ያለሷ ንጉስ ልትሆን አትችልም። በሌላ ቦታ ቅዱስ ጳውሎስ ራስና አካል የሴት ራስ ወንድ ነው ይላል፣ ወይም የሚስት ራስ ባል ነው ይላል። አሁን ይህን ሲሰሙ ሴቶች ይሄ ነገር ትንሽ ከጾታም እንትን አንጻር ብዙ ደስ ላይላቸው ይችላል። ግን የራስ የተባለ ባል ይበልጣታል ማለት አይደለም። አንገት ተቆርጦ መኖር ትችላለህ? ባል ብቻውን ማለት የተቆረጠ አንገት ነው። ሰውነቱ ማነች? ሚስት ናት። ቅዱስ ዮሐንስ አፈወርቅ ይህንን የጋብቻ ውልን ሲያብራራ የጠቀሳቸውን ነገሮች ነው የምነግራቸው። ከዚያም ይላል ሚስት ድንገት ተነስታ ብትጣላ እንኳን ብትቆጣ ተከትላ አትቆጣት፣ ብትሰድብ ተከትላ አትስደባት። ውጣልኝ ካለችህ በክፉ ቃላት መልስላት፣ ባይሆን የሚቀርሽ ቃል ለበላት። እቃ ሰብስባ ልትወጣ ከሆነ የሚቀርሽ ቃል ምንድን ነው ካለች፣ እኔስ በሆነ አንቺ ንብረት አይደለሁም እኔንም ይዘሽ ውጣ። ይህንን ፍቅር ለሁላችን ያድለን። ስለዚህ ስናጠቃልለው ምን ይላል? ውበት ሐሰት ነው፣ ደም ግባት ምንድን ነው? ከንቱ ነው። በጤና ማጣት፣ በእድሜ ብዛት፣ በተለያየ ችግር ውበት ይጠፋል። ሐሰት ነው፣ ለጊዜው ነው እንጂ የሚዘልቅ ነገር አለ። ሌላው ጥበብ የሌላት በተለይ እህቶቻችን እዚህ ላይ በደንብ ሊታሰብበት ይገባል። የፋሽን ኢንዱስትሪው በጣም የአንድን ሴት በቃ ሴት ልጅ ብቸኛ ኳሊቲዋ ውበት እስኪመስል ድረስ ሌላ ምንም ፕሮቫይድ ማድረግ እስከማትችል እስኪመስል ድረስ ሙሉ በሙሉ የሚወራው ስለ ውበት ነው። ግን ውበት ከጥበብ ጋር መሆን አለበት። ወንድ ውበት አድርጎ የሚያየው አካላዊ ውበትን ብቻ እንዳይሆን ነው መጽሐፍ ቅዱስ የሚያስተምረው፣ ውስጣዊ ውበትንም ነው። በመጽሐፍ ቅዱስ አስተሳሰቧን አይቶ የወደዳት አለች። ለምሳሌ ዳዊት አይምሮሽ የተመሰገነ ነው ያላት ሴት አለች አቢጊያ። ምንሽ የተመሰገነ ነው? ሌላ ውበቷን አይደለም፣ ምኗን ብቻ? ሐሳቧን፣ አይምሮዋን፣ አስተሳሰቧን ብቻ የወደደው አለ። ስለዚህ ሴት ልጅ ውበት ብቻ ኳሊቲዋ ተደርጎ ሊነገር አይገባም። አንድ ጥቅስ ልጨምርላችሁ፣ በጣም አስገራሚ ጥቅስ ነው። ሪያ ታውቃላችሁ? ወይም አሳማ። አሳማ የወርቅ ቀለበት እዚህ ላይ ብታደርግ ታምራለች አታምር? መልሱልኝ። ታምራለች አታምር? ታምራለች አታምር? እስቲ ላንብብላችሁ ጥቅሱን። የወርቅ ቀለበት ይላል በሪያ አፍንጫ ላይ እንደሆነ ከጥበብ የተለየች ቆንጆ ሴትም እንደዚሁ ነች። መጽሐፈ ምሳሌ ምዕራፍ 11 ቁጥር 22 ምሳሌ 11:22 የወርቅ ቀለበት በእሪያ ምን ላይ? በቃ ሴት ልጅ ቆንጆ ብቻ ሆና እማታመዛዝን ሌላ ጥበብ ከሌላት የወርቅ ቀለበት ያደረገች ምን ይላል መጽሐፍ ቅዱስ? ደግሞ እንዲህ እንዳትባባል ወጣች። ስለዚህ ስናጠቃልለው መስፈርቶቻችን ስጋዊ መስፈርት ብቻ እንዳይሆኑ ይመከራል። ግን ስጋዊ መስፈርቶቹ ከጥንቃቄ ጋር መምረጥ፣ ይሄ ብዙ አይነት ኮምፓቲቢሊቲ አለ። እያንዳንዱ እንድንማር ብንል ያው ረጅም ጊዜ የሚፈስ እኔ ለመምረጥ እየተቸገርኩ ነበረ፣ የቱን እንደማነሳ የቱን እንደምተው። ምርጫ ላይ እንግዲህ እንደያለንበት አካዳሚክ ስታተስ ምን ያስተሳሰብ ምርጫ ሊሆን ይችላል። የአንድ አካባቢ የመኖር አንድ ሴቲንግ ላይ የመወለድ በዛ አስተሳሰብ የመቃኘት እዛ ምርጫ ላይ ብዙም ቤተክርስቲያን ጫና አልፈጠረችም። መብቱ ተሰጥቷል፣ የተከለከለ ነገር የለም። ግን ማንኛውንም ምርጫ ስንመርጥ ከስጋዊው ምርጫ መምረጫ መስፈርት መብለጥ ያለበት የትኛው ምርጫ ነው? መንፈሳዊ። ትልቁም ጥንቃቄ እግዚአብሔር ባለፈው እንዳልኳችሁ ዶሜኑን ያስቀመጠልን ልክ ሼልፍ ላይ ካሉ መጽሐፍት ምረጥ እንደሚባለው ከዚህኛው ሼልፍ ብቻ ውሰድ ወይም ከዚህኛው ረድፍ ላይ ብቻ ውሰድ እንደሚባለው እግዚአብሔር የመረጠልን ረድፍ አለ። በሃይማኖት ከሚመስሉን ጋር በምግባር ከሚቀርቡን ጋር እንድንመርጥ ፈቅዶልናል። ከዛ ውጪ ያለው መስፈርት አልተከለከለም። እንደየሰው ፕሪፈረንስ ይሄንን ሊል ይችላል፣ ይሄኛው ነገር ነው ደስ የሚለው ሊል ይችላል፣ ዝምታው ሊል ይችላል። ይሄ እንደየሰው ሊል ተቃራኒ፣ አንዳንዴ ሰዎችን የሚመርጡበት ተቃራኒ ነው። ሌሎች ሰዎችንም ማስገባት የለብንም። የኛን ህይወት የሚኖረው ማብቻ ነው፣ እኛ ራሳችን ነው።
ወላጆቻቸው መርጠው ያመጡላቸውን የተቀበሉ ሰዎች እንዴት ይታያል በሃይማኖት? አይከለከልም። እናትና አባት ምን በል ይላል? አክብር ይላል። እኔ እናትና አባቴ ያመጡልኝን ማገባው ያለ ሰው ይመሰገናል። ጥሩ ነው። አልተጎዱበትም በእውነት ለመናገር። ድሮ ድሮ ሐላቀር ባልተሰለጠነበት ዘመን ወላጅ ያመጣውን ያገቡ ነበር ይያልኛ አሁን እንስቃለን። ግን ከድሮ ጋብቻና ካሁን ጋብቻ የሚጸረይቱ አው ያልሰለጠኑት ከኛ የተሻለ ኖሮ አይተውታል። ስለዚህ አንነቅፍም። በተሰባ የመረጠልኝ ሊል ይችላል፣ ንስሐ አባቴ ያሉኝ ሊል ይችላል። ግን መብት የላቸውም። የንስሐ አባትም አድቫይዝ ማድረግ ገለም ብታገቢ ገለም ብታገባ ማለት ይፈቀድላቸዋል፣ ክነታቸው ይፈቀድላቸዋል። ከዛ አልፈው ግን አውግዣለሁ ወይም ገዝቻለሁ እገሌን ነው እገሊትን ነው ማለት መብት የላቸውም። ይሄንን እንደው ዝም ብዬ ቲዮሪ ብቻ አይደለም ፕራክቲካሊ በሰዎች ህይወት ምክር ሊጠይቁ ወደኛ የሚመጡ ሰዎች አሉ። እሳቸው ብለውኝ እኔ እሳቸውን አምኛለሁ በኋላ ችግር ሲመጣበት ማለት ጥሩ ቢሆን ኖሮ እሳቸው ብለውኝ ነው ጥሩ ሆነው ማይል ሰው ችግር ሲመጣ ግን ወደ ቤተክርስቲያን ማላከክ ይመጣል። እና ቤተሰብ መርጦላቸው የተጋቡ ሰዎች ከእግዚአብሔር አምነው ማለት ነው እነሱ ጥሩ ነው ብለው ኖረውበታል። ያንን አንነቅፍም። እናትና አባትን አክብር የሚለው በርግጥ ይሄን ላይ ጨምር ይችላል። ግን እነሱን መውደድ በአቻል እናደርገው በሚናስበው ሰው ላይ የቤተሰቦቻችን አስተያየት በጣም ጠቃሚ ነው። ምክንያቱም ቤተሰቦቻችን ይብዛም ይነስም የሚቃወሙንም የሚደግፉንም ለማብለው ሁሉ ጊዜ ወላጆቻችሁ ለምሳሌ በዚህ ሰዓት ግቢ በዚህ ሰዓት አትግቢ እንዲያርግ እንዲያታርግ ሲሉን ብዙ አይዋጥልንም። ግን ይሄን የበለጠ አንደርስታንድ ለማድረግ እስቲ ራሳችንን ወላጅ እናርገውና ልጃችን ምን ብትለን ምን ብታረግ ነው ደስ የሚለው? ራስን በወላጅ ቦታ አርገ ስታየው እኛ ልጆቻችን እንዲሆኑ ምን ፈልገውን ነገር እኛ ዛሬ ለወላጆቻችን መሆናለን። እግዚአብሔር እናትና አባትን አክብር ያለው አገር ሰላም እንዲሆን አይደለም፣ ወይም ይሄ እንደው እናት አባታችን ደስ እንዲላቸው አይደለም። ኮሚትመንት ያስተማረን ነው። አንድ ልጅ ቤት ውስጥ ለእናትና ለአባቱ መታዘዝ ለምዶ ካደገ ትምህርት ቤት ሲሄድ ለአስተማሪው ምን ማለት ይለምዳል። ከዛ መስሪያ ቤት ሲገባ ስራ ላይ ሲሆን ደግሞ ለአለቃ ይታዘዛል። ስለዚህ ከስር ነው እያለማመደን የሚመጣው ማለት ነው። ለኛ ነው ህጉ የተሰራው። ህጉን ምን ተጠብቀው እኛ ሳንሆን ህጉ እኛን ምን ይለናል? ያኮ ለህነ ዘናቅቦ ሙለ ህግጋት። ህጉን ምን ተጠብቀኛ አይደለም ህጉ እኛን ይጠብቀናል። ወንጌልን ጠብቁት ወንጌል እናንተን ምን ይላችኋል ይላል። ስለዚህ ወላጆቻችንን የሚሉንን መስማት፣ ደስ ያላላቸውን ነገር መቀበል፣ እነሱ ያልተዋጠላቸውን ነገር እንደ አንድ ግምት ማለት ኮንሲደር መደረግ እንዳለበት አንድ ጉዳይ ማየት አለብን። ግን ሙሉ መብቱ የተሰጠው ለወላጅም አይደለም ለንስሐ አባትም አይደለም ከእግዚአብሔር ጋር ለማን ነው? ለራሳችን ነው። ስለዚህ ጉዳዩ በደንብ አስበንበት የምንወስነው ውሳኔ እንዲሆን ነው። እንግዲህ እስካሁን በእነዚህ ሁለት ክፍል ትምህርቶች የተወያየ ነው የብቻኝነት ጊዜ ላይ ነው አይደለ? እና ምናልባት እዚህ ህይወት ውስጥ ደግሞ የገባ ሰው መቼ ነው የኔ ጉዳይ? ስለዚህ ነገ የመጨረሻ ክፍል ለማድረግ እንሞክራለን። የእጮኝነትን ጊዜ እንዴት ማሳለፍ ይገባል፣ በተለይ አብረው በሚቆዩበት ጊዜ እንዴት ነው የሚለው እናያለን። ሌሎች መስፈርቶች ይሄ ባለጠጋ ሀብትን አይቶ ማግባት እኔ ምንም ይቅርብኝ ብቻ ያለው የሚሉ ሰዎች አሉ። ስለዚህ ሰዎች ኢኮኖሚክ ኮምፓቲቢሊቲ ነው ለነሱ የሚሰራው። ሪስክ አለው፣ ያስጠነቅቃል። ምክንያቱም ሀብት በተለይ ችግር ሲፈታ የሚያስጠላን ነገር ቢኖር ሀብት ነው። አንድ ሰው በሀብት ተማርኮ ይገባበትና እዛ ህይወት ውስጥ ከገባበት አሁን አንዲት ሴት እንግዲህ ሴት ስላልኩ በጣም ይቅርታ፣ አንዲት ሴት ሀብት ያለውን መርጣ ገብታ ልክ ችግሯ ሲፈታ ነው ሁሉ ነገር የሚያስጠላት። ከዛ በኋላ ወደ ሌላ ወደ ቺቲንግ ወደ ምናምን የሚመጣው ለዛ ነው። ዮሴፍን እዚህ ላይ ማስታወስ አለብን። ዮሴፍ ግብጽ እያለ የጌታው የጲጥፋራ ሚስት ለዝሙት ደጋግማ ምን ትለው ነበር? ተጋብዘው ነበር። እግዚአብሔር ያሳያችሁ ያለው በሰው ሀገር ነው፣ ተመልካች የለውም። አይ እኔ የሰው ሀገር ሰው ነኝ፣ ከሀገሩ ይወጣ ከሀገሩ እስኪመለስ ቢጭሩት አህያ ቢጋልቡት ፈረስ ይባላል። ስለዚህ እኔ ለምን ተስማምቼ አልኖርም ብሎ ዝሙት መፈጸም ይችል ነበር። ባለጠግነቷን፣ ሀብቷን፣ ውበቷን አይቶ ወደ ዝሙት አልገባም። ምንድን ነው ያለው? እንዴት በእግዚአብሔር ፊት ምን እሰራለሁ? ኃጢአት እንሰራለሁ ነው ያለው። ተጠቀመ፣ ተጎዳ። ይህን ልጠይቃችሁና አበቃለሁ። ዮሴፍ ከጲጥፋራ ሚስት ጋር ተኝቶ ቢሆን ምን ይጠቀም ነበር? ምን ይጎዳ ነበር? አለም ያልኳችሁ ምን ይጠቀም ነበር? ለጊዜው አንደኛ ስጋዊ ደስታ ያገኛል። እስቲ ሌላ ምን ጥቅም ያገኝ ይመስላችሁ? እስር ቤት አይገባም፣ አይታሰርም። በጣም ጥሩ። ሌላስ? እንደው ፍትፍት ምናምን የምታጎርሰው አይመስላችሁ? እንደው ሽማነቱ በቃ ጥሩ ምግብ
በጣም ጥሩ ነገር ነው ያነሳው ወንድማችን። ጊዜያዊ ደስታ ያገኛል ከሷ ጋር እስር ቤት አይገባ እና እዛ ቤት ለውሽማዋ የምታደርገው ማንኛውን ጥሩ ነገር ያገኛል መሰለን እንጂ እንደዚህ ለመሆኑ ግን እርግጠኛ አይደለም። እቺ ሴት አንድ ቀን አብራው ተኝታ አይነ እንዳፈር ብትለው ትችላለቻችን ተፈራርሟል ተጋብቷል እንዴ? ባሏን የካደች ሴት አንድ አይሁዳዊ ባሪያ ከሷ ጋር ተኝቻለሁ ብሎ የፍርድ ቤት የሚከሰው አልፈልግም ብትለው ከዚያውጪ የልቧን ካደረገች በኋላ ብታሳስረውስ ደፈረ ይብል አይተን በኋላ ያሳሰረች እኮ ከልቧ ብትወደው አታሳስረውም ነበር አይደል? ስለዚህ ጊዜያዊ ጥቅሙንም ቢሆን እርግጠኛ መሆናችን። ዮሴፍ ግን አንደኛ በሰቀቀን ነበር የሚያልቀው። ከዚህ ሴት ጋር ተኝቶ ቢሆን ባሏ ጲጥፋራ በሌላ ነገርም ተበሳጭቶ ሲመጣ ኮስተር ልካለ ምን ብሎ ነው መስ ሰማ ማለት ደባ ሌሎች አገልጋዮች ሲንሾካሾኩ ሲሰማ በቃ ኃጢአተኛ የሚያሳድደው ሳይኖር ይሸሻል ይላል። ምንም ቢለው ሳይኖር አው ስራው ማለት ነው። ከዚያ ባሻገር እስር ቤት አይገባም ነበር ከሷ ጋር ቢሆን አይደል? እስር ቤት ገባ። እስር ቤት በመግባቱ የሰዎች ህልም ፈታ። ህልም በመፍታቱ ፈርዖን ሌላ ህልም አለመ። ተጠራና ዮሴፍ በግብጽ ላይ ከፈርዖን ምክትል ንጉስ ሆነ። ከዚህ ሲሄድ ጋር ተኝቶ ቢሆን ኖሮ ይነክስ ነበር። ለመንገስ የት መግባት አለበት? እስር ቤት መግባት። ስለዚህ የነፍሱን ተውት። እኔ ስለ ነፍስ አይደለም በስጋ ዮሴፍ ከዚህ ሴት ጋር ባለመተኛቱ ተጠቀመ ወይስ ተጎዳ? እጅግ በጣም የተጠቀመ በስጋ ማለት ነውና ህግ እግዚአብሔር በመጠበቃችን ንጽህና በመጠበቃችን የሰማዩን ተውትና በምድር ምን ተጠቀመው እኛ ነን። ለጊዜው ብለን ለጊዜያዊ ደስታ ለጊዜያዊ ስሜት የሆነ ነገር ለማለብ ብለው ሰዎች ይገቡና እድሜ ልክ ትልቅ ጸጋ ትልቅ ዋጋ ያጣሉ። በትንሽ ነገር ይቀራሉ። ጠጃ ሳላፊ ሆነው ይቀራሉ። የጲጥፋራ ቤት የፈርዖን ቤት መሆን ሲችሉ ማለት ነው። በሚመጣው በነገው ትምርታችን የጮኝነት ጊዜ ላይ ምን መደረግ አለበት እንዴት እናሳልፍ የሚለውን አሳጥረን እንማራለን። የሰማነውን በልቡናችን ያሳድርብን።